ዛሬ ማታ ኮንሰርት አለ? አዎ። አመጣጥ እስከ ማታ ነው የሚመስለው። ለምን ግን በጣም ሳቅሽ በዛ? ለምን? አይ ያው እንግዲህ እኛ በቅዳሜን ከሰዓት ከጀርባ የተሰኘውን ፕሮግራማችንን ለመስራት ነው የመጣ ነው። አዎ። ዳጊ ግን ይታወቃል በዚሁ ለመቀጠል ኮንሰርቱን ለመታደም እንደምትቆይ። ዛሬ በጣም ትላልቅ አርቲስቶች ነው ያሉት። ማን ይላል? አዎ ፊውቸር ፌስት ትልቅ ኮንሰርት ነው። ከጀርባ ነው የሚሰራው ዝግጅታቸውን። ቀድመን ነው የመጣ ነው ከኮንሰርቱ። ከአዘጋጆቹ ጋር ቆይታ እናደርጋለን። አረስ እንዴት ነሽ? እንዴት ነህ? ታረጸ ዲና ሃይ ማይክ ታደስ ታዳጊ እንዴት ነው? ሰላም ሰላም። እንኳን ደህና መጣችሁ። እንኳን ደህና ያያችሁ። እናሳያችኋ ያለውን ነገር። እሺ አዎ በዝግጅት ላይ ናቸው እንደምትመለከቱት። እነዚህ ማሪ ብራዘርስ ናቸው። ማሪ ብራዘርስ ናቸው። ሳውንድ ቼክ እያደረጉ ነው። አዎ ሳውንድ ቼክ እያደረጉ ነው። አሁን በዚህ ጋር መግባት እንችላለን። ፊውቸር ፌስት ኮንሰርት ዛሬ ማታ ይደረጋል። እኛ ቀደም ብለን እንግዲህ ከጀርባ ዝግጅታቸውን ልንመለከት ነው የመጣ ነው። ከአዘጋጆቹ ነው ያለው። ለተመልካቾቻችን ግልጽ ማድረግ ስላለብን እኔ አሽ እባላለሁ። እሱ ደግሞ ማይክ ነው፣ ሂዝ ማይ ካዝን። ይህን ፕሮግራም አብረን የምናዘጋጀው አኩስቲክ ኢንተርቴንመንት ይባላል ካምፓኒያችን። እንደምትመለከቱት ዝግጅቱ በመጠናቀቅ ላይ ይገኛል። ሌፍት ኤንድ ራይት ስክሪኖች አዘጋጅተንላቸዋል። በሁለቱ በኩል ማየት ይቻላል፣ በቪዲዮ ማለት ነው። አርቲስቶቹ ፐርፎርም ሲያደርጉ በስክሪን ይታያል። ፊት ለፊት ላይ ደግሞ ስቴጅ አለ። እዚህ ላይ ሁሉም ነገር የሚካሄደው እዚህ ስቴጅ ላይ ነው ማለት ነው። ስቴጁ ሲገነባ ቅድም እያየን ነበር እና ከፍ ያለ ስቴጅ ነው። እስኪ ስለ ስቴጁ ንገረን። ስቴጁ በኢንተርናሽናል ስታንዳርድ የተሰራ ስቴጅ ነው። ማክ ነው እየሰራለን የሚገኘው። ከመሬት ከፍታው ኦልሞስት 1.80 ሜትር ነው። በዚህ በኩል በዛ በኩል መሬቱ ሌቭሉ እኩል ስላልሆነ ኦልሞስት ወደ 2 ሜትር ከፍታ አለው። ላይቶቹ ሌዘር ላይቶች አሉት። በጣም ለየት ያለ የላይቲንግ ሲስተም ይጠቀማል። እንዲሁም ደግሞ መጨረሻ ላይ ወደ ማታ ላይ የመሸ ሲሄድ እንትኖች አሉ፣ ፎግ አሉት። መሀል የሚወጡ በላይት የሚረጩ ፎጎች አሉት። እነዚህ የፎግ ጋን የሚባለው ወደ ህዝቡ የሚያደርጉ ማለት ነው። በጣም ለየት ያለ ስቴጅ ነው ያዘጋጀላቸው። በኋላ ፐርፎርም ሲያደርጉ እንግዲህ ታዩታላችሁ ማለት ከቆያችሁ እስከ ባት ዳጊማ የት መሄድ የለም። ነይ ዳጊ፣ እዚህ ነው የምናመሻው አብረን። ላይቶቹ በዛፎቹ ላይ ማርገናቸዋል። ከላይ ብዙ ላይቶች አስቀምጠንላቸዋል። የስቴጁም እንደምትመለከቱት እዚህ ጋር ላይቶች ተገጥመዋል። በኋላ ላይ ሌዘር ላይቶች አሉ፣ የተሽከረከሩ የሚያበሩ በሙዚቃው ነው የሚንቀሳቀሱት። እነሱም ይመጣሉ። ብዙ ነገር ነው ያለው ማታ ላይ። ከተሳታፊዎቹ መካከል ጎሳዬ ከረጅም ጊዜ በኋላ ፐርፎርም ያደርጋል። ጎሳዬ ተስፋዬ ማለት ነው። እንዲሁም ደግሞ ሳሚዳንም ፐርፎርም ያደርጋል። ሳሚዳን ከዛም በተጨማሪ ሳሚዳን ሳውንድ ቼክ እያደረገ ነው ራይት ናው። ማሪ ብራዘርስ ናቸው ባንዱም። በጣም ፖፑላር ባንድ ነው በአሁኑ ሰዓት ከተማ ላይ የሚታወቅ ባንድ ማሪ ብራዘርስ። እነሱ ናቸው ሳውንድ ቼክ የሚያደርጉት። ከእነሱ በኋላ ደግሞ ጉራማይሌ ባንድ ይመጣሉ። ጉራማይሌ ባንድ ብዙ ጊዜ ከጎሳዬ ጋር ነው የሚሰሩት። እነሱም ፐርፎርም ያደርጋሉ። ማክ ነው የሳውንድ ኢንጂነራችን፣ መጥቶ በኋላ ያሳየናል ሳውንዱን ቼክ እንደሚያደርግ ማለት ነው። ይህን ይመስላል። ጎሳዬ ብቻ አይደለም፣ ጎሳዬ በጣም በጉጉት ይጠበቃል። ሄለን በሬ ማለት ሄለን በሬ በጣም ቆንጆ ቆንጆ ነጠላ ዜማዎች አሏት። እሷን ፐርፎርም ታደርጋለች። ሳሚዳን ከአዲሱ ሲንግሎቹ ላይ እሱን ፐርፎርም ያደርጋል። ማክ አንድ ጊዜ ይቅርታ እንጋብዘው። ማክን እና አንዴ ማክ ና ና ይቅርታ ይግባን። እንትኑ ሳውንድ እንዴት እንደሚያደርግ በአሁኑ ሰዓት ያው ቴክኖሎጂ ሳውንድ ኢንጂነራችን ነው ማክ። ሳውንድ ላይት ምንድን ነው? ላይቶች ያው በኤሌክትሪክ መሆናቸው ቀርቶ የምንጠቀመው ሲስተም ማክ ይባላል። ሳውንድ ኢንጂነራችን ነው እንግዲህ። ያው ሳውንዱን ማክ ነው ቴክ የሚያደርገው። ትንሽ ብታሳያቸው ስል ተመልካቾቻችን እንዴት ሌቭሉን ኮንትሮል እንደምታደርግ እንዴት የተወሰነ ነገር ለሳውንድ ቼክ እየተዘጋጀ ነው። ሳሚዳን ማሪ ብራዘርስ ባንድ እዚህ መጥተዋል። እንግዲህ አብረን ሆነን ፕሮግራሙን የሳውንድ ቼክ ፕሮግራም እናያለን። እስቲ ሞቅ ደመቅ አድርገውን አሳያቸው ከፍዝክ ምናምን ነገር ምን እንደሚመስል። አዎ በጣም አሪፍ። አሁን ቫይቡ የሳውንዱ የመጣ ነው፣ አሪፍ ነው። በዚህ ኮንትሮል ያደርገዋል፣ ሌቭሊንጉን ያስተካክላል ማለት ነው። በጣም እንዳጨመቅ ያስበለሽ። ቆይ ቆይ ቆይ፣ አይ ልጨምረው፣ አንዴ ልጨምረው። ቆይ
እዚህ ጋር እንኳን በሳውንድ ኮንትሮል መታረግበትን አያይቸው መጨመር መቀነስ ምልከ ኦዲየንስ ጋር ያለውን ነገር ከላይቱ ጋር ከኦዲየንስ ጋር ግልጽ ለማድረግ ማለት ነው። እኛ ያው ኮንሰርቱን የሚገባን ስናየው እንጂ ሳውንድ ምናምን ብዙ ምንድነው እዚህ ጋር ላይናሪ ስፒከሮች ነው አተጠቀመው ኦፕን ኤር ሲሆን ያው ሁሉም ቦታ ተመጣጣኝ የሆነ ሳውንድ አንዱ ጋር ፍሮንት ላይ ያለ ሰው በጣም እንዳይጮህበት ከኋላ ያለ ሰው ደግሞ እንደዚህ ሳይሰማው እንዳይቀር ሁሉም ቦታ ላይ ኩል ሳውንድ ከቨሬጅ እንዲኖር በዛ አላይን አድርገናል ላይናሪዎቻችንን አንግሉን ሰተናል ሶ በዛ መሰረት ሁሉም ቦታ ያለ ሰው እኩል የሆነ ሳውንድ ይሰማል ማለት ነው። ሳውንዱና ላይቱ የሚያገናኘው ነገር አለ? ሳውንዱ ላይቱ የሳውንዱን ቢት እየተከተለ ከለር የተለያየ ጎቦ የተለያየ ኢፌክቶችን ይቀያየራል። ያ ነው ከሳውንዱ ጋር ሊንክ የሚያደርገው። ላይቱም እንደዚሁ ትንሽ ይቆይ ላይቱም እንደዚሁ ሞክራለን። የተለያየ ሙቪንግ ሄዶች ኤልዲዎች ስክሪን ብዙ ሴታፕ ብዙ ኢፌክቶች ተጠቅመናል። እስቲ እንግዲህ ደግሞ አብረን ነው እናያለን። እሺ ቴንክ ዩ ማክ እና መሰግናለሁ። የመሸ ነው እዚህ ጋር ደግሞ ስትጠጋ ከስፒከሩ ትንሽ ድምጽ እንትን ይላልና ራቅ ይላል ራቅ እንበል ብዬ ነው። ማይክ እንደዚህ አይነት ኮንሰርት ተዘጋጅ የመጀመሪያ ነው? እኛ ኖርማሊ አምስተርዳም ሆላንድም ብዙ ኮንሰርቶች አድርገናል። ከእንደገና ኢትዮጵያ ውስጥ ደግሞ ለመጀመሪያ ጊዜ የአሜሪካ ባንድ ናይጄሪያዎችን ከትልቁ ሼክ አለሙዲ ቀጥሎ በሩን በፕራይቬት ሴክተሩ ላይ የከፈትነው እኛ ነን ማለት ይቻላል። ከዛው ላይ ብዙዎቹ እንደሚቻል አስቦ ብዙ ወጣቶች አሁን አዳዲስ ወጣቶች የሚያደርጓሉ። ዛሬ እንግዲህ ከአገር ውስጥ ለጎሳዬ ሳሚዳን ሄለን ብቻ ሳይሆን ከናይጄሪያ የሚመጣ ትልቅ አርቲስት አለ አይደል? እስኪ ንገረን ስለሱ። ያ ኦክስሌ ዩ ኖ የናይጄሪያ የአፍሮቢት ኢንዱስትሪ አለምን ተቆጣጥሮታል። እና እንዲያውም እኔ የማስበው አሁን ብትሰሚያቸው ብዙ የአፍሮቢቶች ፕሮፐር እንግሊሽ አይናገሩ ትንሽ መሀል መሀል ላይ የሆነች እንግሊዘኛ ጣል ያደረጉና ቢታቸው ጥሩ ነው። አማርኛም ትንሽ ጣል ያደረጉበት አለ። አሪፍ ነበር። ግን እኛ የኢትዮጵያ አርቲስቶች ብዙ ታለንትድ የሆኑ አሉ። ይህን ኢንዱስትሪ ልክ እንደነሱ እንደ አፍሮቢት ወደ ውጭ ዓለም መሸጥም ይቻላል። አሁን እነሱ አሁን ኦክስሌ የሚመጣው አርቲስት አውስትራሊያ፣ ዩሮፕ፣ አሜሪካ ኤቭሪዌር ሄደዋል እና ትልቅ ለሀገሪቱ ሃርድ ከረንሲ ግባት ያደርጋል ማለት ነው። የኢትዮጵያ አርቲስቶችም በዚሁ አጋጣሚ ልክ እንደነሱ ትናንሽ እንግሊዘኛ አድርገው ወደ ሌላው አለ። ስለ ሲያሜ ነገር ፊውቸር ፌስት ለምን የተባለ? አዎ ፊውቸር ፌስት ያለበት ምክንያት ቀደም እንደሰማሽው ትንሽ ካለው የኮንሰርት ሁኔታ ትንሽ ደግሞ እስቲ ለየት አድርገን ለምን አንሞክርም በውጭው ስታንዳርድ በሚል የሚበሩ ባሎኖች አምጥተናል። ፊኛዎች ሆነው የሚበሩ ብዙ ላይቲንግ ሲስተሞች አሉ። ከዛ ደግሞ ያው ሳውንዱ ላይቲንግ ስሞክ የተለያዩ ነገሮች ብቻ እስቲ በኋላ እንግዲህ ቪዲዮ ላይ ስታዩት ምን አይነት ለውጥ አለው ወይስ የለውም የሚለው ማለት ይችላል። ፊውቸር ያለው ለዚህ ነው። ለምን ሁልጊዜ በላይፍሽም አንድ ቦታ ላይ መቅረት ጥሩ አይደል? ሁሌ ትንሽ ወደፊት። ስለዚህ ሁሌ እንደዛመጣችሁ ቁጥር አዳዲስ ነገር እያያችሁ ፈጥጥ ያ ይሄ ቮሊዩም 1 ነው። ትኬት እንዴት ነው? ተሸጣለቀ? ምን ያህል ሰው ተጠብቃለ? ትኬት በጣም ብዙ እየተሸጠ ነው። ያው እንግዲህ በአሞሌ ስለሆነ እነሱ ናቸው ሞር ኮንትሮል የሚያደርጉት። ግን ትኬት ሽያጩ በጣም አሪፍ ነው። ዳሽን ባንክ ቅርንጫፎች ይሰጥ ይገኛል። የስ አሁን እንደዚህ ክፍት ሆኖ ያየነው ሜዳ በኋላ ያ ዛሬ ቅዳሜ አይደለ እንግዲህ በጀር። ስለዚህ ብዙ ሰዎች እናንተንም ፕሮግራም አይተው ወደ መጨረሻው ሰዓትም ላይ ብዙ ሰው ይመጣል ብለን እናስባለን። ክራውዱን መቁረጥ ይችላሉ። አምስቱም ይመጡ ኦል ዳሽን እንት ባንኮች ላይ መቁረጥ ይችላሉ። ከዛ ደግሞ ሌት አወር ላይ ለሆነው ደግሞ ባንክ እዚህ አዘጋጅተናል አሞሌን እና ዳሽን ባንክ ባንድ ላይ እዚህ መቁረጥ ይችላሉ ማለት ነው። በሩ አካባቢ ላይ እስቲ ፍቃደኛ ከሆኑ ሙዚቀኞቹ በርግ ቢዚ ናቸው ግን እንየው ሄደን እንያቸው ስራቸው አይደል?
ዳጊ ዘፋኙ እኮ አንተ ነው የመሰልከው። ሄለንን እንግዲህ ያገኘናት አሁን የፊውቸር ፌስቲቫል ላይ ከጀርባ ለመስራት መጥተን ሳውንድ ቼክ እያደረጉ ነው። ከመድረክ ጀርባ ጎትተን ቼክ እያደረግሽ ነበረ። ሄለንዬ እንዴት ነው ዝግጅት? ዝግጅት በጣም አሪፍ ነው። ያው እንደምታዩት ደስ የሚል ኮንሰርት ነው። በጣም ከአዘጋጆች ጀምሮ በጣም ብዙ ልፋት የወጣበት ነው እና እግዚአብሔር ይመስገን ደግሞ የሆነ ሙሉነት የሚሰማን ነገር አለ ከጀርባ። በጣም አሪፍ አሪፍ ባንዶች ናቸው ከጀርባችን ያሉት። አሪፍ ነገር እንሰራለን ዛሬ። ከእግዚአብሔር ጋር ብዙ ዝግጅት አድርገውበታል አዘጋጆቹ። ያው እንግዲህ የልፋታቸውን ደግሞ ዛሬ ማታ ይታያል፣ ይሰራል። በጣም ረጅም ጊዜ ነው ጥናት ያደረጋችሁት። እንዴት ነበረ ጥናት? ጥናት አሪፍ ነው። በጣም ደስ ይላል። ደስ ይላል በጣም። ፊውቸር ፌስት በጣም አሪፍ ነገር ነው። በጣም ከሄሊ ዛሬ ማታ ህዝቡ ምን ይጠብቅ? ከሄሊ የተለያዩ ስራዎች ከኔ አልፎ ተርፎ ደግሞ በጣም ሰርፕራይዝ የሆኑ ዘፈኖች አሉ። እሱን እንግዲህ ስቴጅ ላይ ብናገሩ አይሻልም? ግን አዲስ ነገር አለ። አዲስ ነገር አሉ። አዲስ ነገር በጣም አለ። እርግጠኛ ሆኜ የምናገረው አለ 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 በደንብ አድርጎ አለ። በሁላችንም በኩል አለ አዲስ ነገር። ስለዚህ ማታ እንግዲህ እነ ሄለን እነ ሳሚዳን ቤቢው በደንብ ተዘጋጅ፣ ማንም ሰው እንዳይቀር ዛሬ ቀን ሁሉም ሰው ዘጭ ብሎ ይምጣ። እኛ ደግሞ ተዘጋጅተን ሸብራለከ ሸብራ ቢቢዎቻችን ደግሞ ከጎናችን ናቸው አሉ። በጣም አሪፍ ነው እንሰራለን። አቃለ በጣም ዝግጅት ያው ጨርሰናል። በደንብ አሪፍ ዝግጅት ነው። እንደዚህ አይነት ዝግጅት ቶሎ ቶሎ ስለማይመጣ እኔ ኤክስፔክት አደርጋለሁ በጣም ብዙ ሰው እንደሚመጣ። ሁልጊዜ የምንሰራው አንድ ሾው በጨመርን ቁጥር አንድ አዲስ ነገር ወይም አንድ አሪፍ ነገር እየጨመርን ነው። በልምድም በብዙ ነገር በፊሊንግም በልምድም እየጨመርን ነው እና አሪፍ ነው። ኤክሳይትመንቱ እንደ ሁልጊዜው ቆንጆ ነው ለእኛ። ማሪ ብራዘርስ አይደለ? አዎ ማሪ ብራዘርስ። ለማታ ተዘጋጅተሃል? ሳሚ ራሱ ቅዳሜ መስሏል። ዛሬ ራሱ ቅዳሜ ራሱ ቅዳሜ ወግብልኝ። ሁሌም ቅዳሜ ነው። ዛሬ ግን ቅዳሜ መስሏል። ዛሬ ቅዳሜን መስለናል። እንግዶቻችንን ተዘጋጅተን እየጠበቅን ነው። ሁሉ ነገር ዝግጁ ነው። ሁሉ ነገር ረጅም የሆነ ጥናት ነው ያደረግነው። ቆንጆ ጊዜ ነው የምናሳልፈው። እንዴት አገኘው ይሄኛው ፊውቸር ኮንሰርት እንዴት አገኘው? በጣም ቆንጆ ነው። ኢንተርናሽናል አርቲስትም አድርገናል። ደግሞ በሀገራችንም ደግሞ ትልቅ አርቲስት ጎሳዬ ተስፋ ያለ፣ ሄለን በርሄ ያለች፣ እኔም አለ። አንተ ራስህ አለ። ያው እኔ እንግዲህ የወጣቱን ነው የሚይዘው፣ የወጣት ጀኔሬሽኑ። ሄለን ወጣቱን የምትይዘው እንዴ? ስነ ስርዓት ይሄ ነገር ለምን እንደማያስማማት ባለፈው እንጠብቅ። በዚህኛው ኮንሰርት በጣም አሪፍ ነገር ነው የሚሆነው። በጣም አሪፍ ነገር ነው የሚሆነው። ከሳውንድ አንጻር፣ ከፐርፎርማንስ አንጻር፣ ከዝግጅቱ አንጻር፣ ከጊዜውም ደግሞ ወቅቱም ምናምን ስታየው ደግሞ ካለውም ላይን አፕም ስታየው በጣም ብዙ አይነት አማራጭ ነው የሚኖረው። ኢንተርናሽናል አርቲስት አለ። የሀገር ውስጥ ደግሞ ሰምታቸውም ደግሞ አይታቸውም አጠግባቸው አርቲስቶች አሉት። አሪፍ ነው የሚሆነው። ጥሩ ጥሩ ናይት ነው የሚሆነው። አይ ዝግጅቱን አየ ነው። ዝግጅቱ ራሱ የኮንሰርት ያህል በጣም ደስ ይላል። ሳውንዱ ይገርማል። እንግዲህ ቼክ እያደረጉ ነው የደረስ ነው። አዎ፣ ግን ለአንተ ይሄ መድረክ ስታየው ማለት የሚፈጥርብህ ስሜት አላል? ብዙ ስቴጆች ሰርተሃል። ይህንን ስቴጅ እንዴት አየው? ሁልጊዜም ስቴጅ ከስቴጅ ያው ይለያያል የሚፈጥርብህ ቫይብ ምናምን እንትኑ አለው እና ይሄኛው ሰፋ ያለ ባንድ ነው ያደረግነው። የባንዱን ሁኔታ አሬንጅመንቱን ምቾት ቢፈጥርላችሁ ይመስላል። እንዲፈጠር ግን ረጅም ሰዓት ነው ደግሞ ያጠና ነው። ያ ራሱ በራሱ ለየት ያደርገዋል። ይሄኛው አፕሮቹ ምኑም በጣም በጣም ደስ የሚል ነው። አጥንቶ አጥንቶ ዛሬ ማታ ነው የሚፈተነው። ፋይናሉ ማታ፣ ፈተናው ማታ ነው። ፈተናው ማታ ነው። እንግዲህ ለእንግዶች ማታ ለሚመጡት መልእክት መተው ትችላለን። ሁላችሁም እንድትመጡ ጋብዛችኋለሁ። እየጠበቅናችሁ ነው። ጥሩ ጊዜ አብረን እናሳልፋለን። ዋላ I'm not sure if I'm going to be able to do that.
የሚሮጥ አይነት አይደለም። ለዛ ነው በጣም ደስ ይላል። ፊቸር ፌስት ኮንሰርት ዛሬ ማታ ይደረጋልና ከጀርባ ዝግጅታቸውን ለመመልከት የመጣነው ግን እንደ ኮንሰርት ተዝናናን ተዝናናን ብቻ። አዎ ትንሽ ይቀራል ትንሽ ይቀራል ትንሽ ይቀራል። ሁላችሁም በታችሁ እንደኛ ዘና ፈታ ማለት አለባችሁ አረና ምን? አዎ በቃ ዛሬ ማታ በጊዮን ሆቴል ፊቸር ኮንሰርት ይደረጋል። ከጀርባውን እየተመለከት ነው ወደ ስቱዲዮ እንመራቸዋለን። ያንገላ ታይም ፊቸር ፌስት ያንገላ ታይም